ብዙ ስለ አፍጠረን ሽታዎች ወይም ባክቴሪያዎች እንዲ ለቤቴ አዲስ የሆናችሁ አስተያየት ያላችሁን ጥያቄ እኛ ራሳችንን አለመጠበቅ ነው። ስለዚህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የረውዳ መሐመድ የዩቲዩብ ቻናል ተከታታዮች ውድ ቤተሰቦቼ እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ኢንሻአላህ ዛሬ ትናንትና በተወያየንበት ወደ ክፍል 2 መተናል ማለት ነው። በቅድሚያ ለቤቴ አዲስ ሆናችሁ ሰብስክራይብ በማድረግና እንዲሁም ደግሞ የደወል ምልክቷን በመጫን ቤተሰብ ይሁኑ ዘንድ ጠይቃለሁ። እንዲሁም ነበር የነበራችሁ ተወደዳችሁት ላይክ ሼር በማድረግ ያው አድናቆትን ይግለጹ እላለሁኝ። ኢንሻአላህ ዛሬ ወደ ክፍል 2 የምንመጣው ምንድነው ስለ አፍጠረን ወይም ደግሞ ስለ ጥርሳችን ነው ማለት ነው። ኢንሻአላህ የአፍን ጠረን በምን መንገድ መከላከል ይኖርብናል የሚለውን በብዙ መንገዶች እንወያያለን ማለት ነው። ኢንሻአላህ ያው ከዛ ከብዙ መንገዶች አንዱን እንወያይበታለን ማለት ነው። እሱ ምንድነው? ቀረፋ ነው። ቀረፋ ለአፍ መጥፎ ለአፍ ጠረን በጣም መድኃኒት ነው፣ በጣም የሚከላከል ነው። እንዲሁም ደግሞ ጥርስ ህመምተኞች ይህን ቢጠቀሙት በጣም ሀሪፍ ነው ማለት ነው። ለተለያዩ ባክቴሪያዎች ቀረፋ በተፈጥሮ መድኃኒት ነው ማለት ነው። ኢንሻላህ ቀረፋ መጥፎ ትንፋሽን የሚያጠፋ እና ቃና ያለው ሲሆን በተጨማሪም በአፋችን ውስጥ የሚከማቸው የባክቴሪያ መጠን ይቀንሳል ማለት ነው። ቀረፋ እንግዲህ አንደኛ ትንፋሽን ከውስጣችን የሚጠን ትንፋሽ የሚያጣፍጥ ልዩ የሆነ ቃና ያለው ሽታ ያመጣል ማለት ነው። ስለዚህ ቀረፋ በጣም ሀሪፍ ነው። እንዲሁም ደግሞ በአፋችን ውስጥ የሚከማቸውን የባክቴሪያ መጠን ይቀንስልናል ማለት ነው። ብዙ ጊዜ ጥርሳችሁን የምታጸዱበት ሳሙና የቀረፋ ቢሆን በጣም ሀሪፍ ነው ማለት ነው። ባክቴሪያዎችን ይቀንሳል፣ ከመቀነስም ደግሞ ወደ ማጥፋት ደረጃ ይደርሳል ማለት ነው። ኢንሻላህ መጥፎ ትንፋሽን ለማከም በየቀኑ 2 ጊዜ ይህን መጠቀም አለባችሁ። ትናንትና እንደተወያየን ጥርሳችንን ቢያንስ በሳሙና በቀን 2 ጊዜ ማጽዳት እንዳለብን ነግሬያችኋለሁኝ። እሱም አሁን እዚህ ጋር በቀን 2 ጊዜ ስታጸዱ የቀረፋ ውሃን ብትጠቀሙ ሀሪፍ ነው። በተጨማሪም እንዳልኳችሁ የጥርስ ሳሙና ስትገዙ የቀረፋ ሳሙና ብትጠቀሙ በጣም ሀሪፍ ነው። እኔንም ለውጥ ያየሁበት ነው የቀረፋ እንትን ሳሙና ማለት ነው። ኢንሻላህ አጠቃቀሙ እንዴት ነው ለሚለው ደግሞ ወደ አጠቃቀሙ ስንገባ ምንድን ነው፣ አንድ የሻይ ማንኪያ የቀረፋ ዱቄት በአንድ ኩባያ ውስጥ ትጨምራላችሁ። ያንን የጨመራችሁት ውሃ ላይ አንድ ማንኪያ የቀረፋ የሻይ ማንኪያ የቀረፋ ዱቄት በአንድ ኩባያ ውሃ ታደርጉና ትንሽዬ ሄል ታደርጉበታላችሁ፣ እዚያ ላይ ማለት ነው። ሄል ካደረጋችሁ በኋላ ያንን ታፈሉታላችሁ። ለስንት ደቂቃ? ለሶስት ይሄንን አንድ ላይ ታደርጉና ለሶስት ደቂቃ ተንተከትኩታላችሁ ወይም ደግሞ ታፈሉታላችሁ ማለት ነው። ከዛ በኋላ ካፈላችሁ በኋላ ምን ታደርጋላችሁ? ግማሽ ማንኪያ ማር እዛ ውሃ ላይ ተጨምሩበታላችሁ ማለት ነው። እዚያ ውሃ ላይ ከጨመራችሁ በኋላ ቢያንስ ለብ ማለት ከሙቀቱ ትንሽ የተወሰነ እስከሚቀዘቅዝ ለብ እስከሚል ትጠብቁ እና ታጠሉታላችሁ ማለት ነው። በጣም መቀዝቀዝ የለበትም። ከቀዘቀዘ ምኑን እንትን አላችሁት፣ ግን ሞቅ ወይም ደግሞ ለብ ያለ ሲሆን ጥርሳችን ውስጥ ያሉ ባክቴሪያዎችን ጀርሞኖችን ይገላቸዋል ማለት ነው። ሞቅ ያለ ውሃ
ስለዚህ ሞቅ ማለት አለበት። እንደዛ ካደረግን በኋላ በአፋችን በቀረፋው ውሃ በዛ በአዘጋጀነው ውሃ ለብ ባለው ወይም በቀረፋው ውሃ አፋችን ውስጥ አድርገን መጉመጥመጥ ይኖርብናል ማለት ነው። ይሄንን በቀን ሁለት ጊዜ በመደጋገም በቀን ሁለት ጊዜ ለምሳሌ ስትተኙና ስትነሱ ብትጠቀሙ ታሪፍ ነው። ከዚያ በኋላ ግን ትናንት እንደነገርኳችሁ ምግብ በተመገባችሁት ቁጥር እንትን ትላላችሁ ማለት ነው። ኖርማሊ ውሃ መጉመጥመጥ አለባችሁ፣ ሳትጉመጠመጡ እንዳትረሱ ማለት ነው። በተለይ መንገድ ላይ ስትሄዱ ራሱ እንደዚህ ሃይላንድ ውሃ መያዝ ግድ ይላችኋል። ምክንያቱም መንገድ ላይ ከሱቆች ተገዝተው የሚበሉ ምግቦች አሉ። እሱን ኢንሻአላ በቀጣይ ፕሮግራም የምንወያይ ይሆናል እና እነዛን ምግቦች በምትመገቡ ሰዓት ጥርሳችን በጥርሳችን እንትኖች ይገባል፣ ይቀረቀራል እና ከቆዩ እነሱ ባክቴሪያዎች ይፈጥራሉ። ስለዚህ በሃይላንድ ውሃ ካያዛችሁ ግን በበላችሁ ስትበሉ በላችሁ ከጨረሳችሁ በኋላ መንገድ ላይ በዛች በሃይላንድ ውሃ ትንሽም ብትሆን ተጉመጥመጣችሁ ትሰፋላችሁ ማለት ነው። ለምን? እነዛ ምግቦች በጥርሳችን ውስጥ ከተቀረቀረ ባክቴሪያዎች ይቀመጣሉ ማለት ነው። ከዛ ባክቴሪያ ከመጣ ደግሞ መጥፎ የአፍ ጠረንን ያስከትላል ማለት ነው። ውድ ተከታታዮች እንሻላ ያው በዛ ላይ ያው እንደነገርኳችሁ ትናንትና በቂ ውሃ መጠጣት አለብን። ማንኛውም ሰው በቂ ውሃ መጠጣት አለብን። በቂ ውሃ መጠጣት ለተለያዩ ለሰውነት አካላችን ለሰውነት ክፍላችን ውሃ ጠቃሚ ናቸው ብያችኋለሁ። ስለዚህ ለጥርሳችንም ወይም ደግሞ መጥፎ የአፍ ጠረን ሽታ እንዳይመጣብን ውሃ በጣም ጠቃሚና ተከላካይ ነው። ውሃ ከማንኛውም በሽታ ከማንኛውም ባክቴሪያ ከማንኛውም ጀርመኖች እንትን ይላል ይፈውሳል ወይም ደግሞ ይከላከላል። ያው ፍጹም መድኃኒት ነው ማለት ነው። ስለዚህ እንሻላ በዚህ መንገድ ተጠቀሙት። ያው እንደነገርኳችሁ ምንድነው ቀረፋውን እና ሄሉን ታፈላላችሁ። ያንን ሄል ቀረፋና ሄል ካፈላችሁ በኋላ ታጠሉታላችሁ። ከዛ ለብ ካለ ወይም ደግሞ በጣም ከፈላበት ደረጃ ትንሽ የተወሰነ ቀዝቀዝ ካለ በኋላ ትጉመጠምጣላችሁ ማለት ነው። በቀን ሁለት ጊዜ ትጉመጠምጣላችሁ ወይም ደግሞ ታጸዱታላችሁ ማለት ነው። እንደዛ በማድረግ ያው ማር መጨመር እንዳትረሱ፣ ግማሽ ማንኪያ ማር፣ ትልቁ ማንኪያ ሳይሆን የሻይ ግማሽ ማንኪያ በመጠቀም ጥርሳችሁን አጽዱት ማለት ነው። የሰው ልጅ ውበቱ ከአንደበቱ የሚወጣው ወይም ከውስጡ የሚወጣው ምርጥ ቃና ያለው ሽታ የአፍ ጠረን ነው ማለት ነው። ስለዚህ የአፍ ጠረን ከሌላችሁ ደግሞ ትናንት እንደነገርኳችሁ የበታችነት ስሜት ይሰማችኋል። ከሰዎች ጋር ትገለላላችሁ። እናንተን ማንኛውም አይነት ሰው በቅርብ ሊጠጋችሁ አይችልም ማለት ነው። ምክንያቱም መጥፎ የአፍ ጠረን አላችሁ። ስለዚህ መጥፎ የአፍን ጠረን በምንም አይነት መንገድ ቢሆን መከላከል አለብን ውድ ተከታታዮቼ ማለት ነው። ሌላው ያው እንደነገርኳችሁ ትዳርን የሚያፈርሰው ትልቁ ዋነኛው ችግር እኛ ራሳችንን አለመጠበቅ ነው። ስለዚህ በተለይ የአፍ ጠረን ትዳር ላይ ወይም ደግሞ የተቃራኒ ጾታ ግንኙነት ላይ የአፍ ጠረን ትልቅ አስተዋጽኦ አለው። አንድ ሴት ልጅ ሙሉ ሰውነቷ ምንም ቆንጆ ብትሆን፣ ምንም ብታምር፣ ምንም ጸባይ ሰናይ ብትሆን፣ ነገር ግን ከውስጧ የሚወጣው ትንፋሽ የአፍ ጠረን መጥፎ ከሆነ እንትን ይላል ማለት ነው። ከዛ ከአብሯት አጋሯ ጋር ያለው ነገር ደስ ያለ አይሆንም ማለት ነው። ወደ ቤተሰቦች ኢንሻላ ሌላም መፍትሄዎች አሉ። እነሱን በቀጣይ በክፍል 3 በክፍል 4 እያል የምንማማራቸው ይሆናል። አስተያየት ካላችሁ ኮሜንት መስጫ ስር በማስቀመጥ ጥያቄያችሁን መጠየቅ ትችላላችሁ ማለት ነው። ስለምትከታተሉ ከልብ አመሰግናለሁ። ላይክ ሼር ማድረግዎን አይርሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።